ተመልሰን ኢትዮፒካሊንግ በፋና ኤፍኤም 98.1 እንደቀጠለ ነው። ሁለተኛው ጉዳያችን ደግሞ ሊቀርብ ነው የመዝናኛ አምስት ከመልሳት አለ። አንተም ታውቀው ለማን ነው? ኖ አሁንም አለ እንዴ? ቤት ሰምታችሁ? አይ እኔ ማን ነው? ዩኒ ሰው ነግሮኝ ነው። አይ ሰምታችሁ በስም ዩኒ ነው። አንተ ሶስተኛ አይደል? ውድ ማታ አይ ነው ነገርኩሽም ኒንጃ ይሁን አይደል? ከመጽሐፍት ጋር ስንነሳቸው ጉዳዮች በ እንግዲህ ስለ መጽሐፍ ስለማንበብ በተለይ በዚህ ጊዜ በጣም ብዙ ሰዎች ወደ ድብርት እንዳይገቡ እንደዚህ እየረዳቸው ካላቸው የመዝናኛ ነገር ውስጥ አንዱ መጽሐፍ ነው። መጽሐፍ ብዙ ጥቅሞች አሉት። እሱን ብዙዎቻችን ስለምናውቀው አናነሳም። ግን ከመጽሐፍ ጋር ተያይዞ ሰዎች የሚጠይቋቸው ጥያቄዎች የተመለሱ አንዳንድ ነገሮችን ነው የምናነሳቸው። አንዳንድም ጥናቶች አሉ። ለምሳሌ በሚያነቡና በማያነቡ ሰዎች መካከል ጥናት ይደረጋል አይደለ? ያው ብዙ ነገሮች ይባላሉ። አንደኛው ህይወት የመኖር እድሜያቸውን በአማካኝ የሚያረዝምበት ሁኔታ አለ። ለምሳሌ ይሄ ጋዜጣ መጽሔት እና መጽሐፍትን የሚያነቡ ከወረቀት ጋር ይሄ የኢንተርኔቱ ንባብ ሳይሆን እንደዚህ ወረቀት የምናነባቸው ንባቦች በሳምንት ወደ 3 ሰዓት በላይ የሚያነቡ ሰዎች የታየባቸው ለውጥ ከማያነቡ ሰዎች ጋር በአማካኝ በእድሜ መቆየት ነገራቸው በሁለት አመት እንዲጨምር አድርጓል ተብሏል። ይሄ አሁን እንግዲህ በጣም ቀላል ነው ለማሰብ ምን ያክል ከአይምሯችን ጋር ይሄ ንባብ ሁኔታና የአይምሯችን ጤና ከመጠበቅ ጋር የተያዘ ሊሆን እንደሚችል እናስባለን። ያው ከአይምሮም ጋር ብቻ ሳይሆን ከአይንም እንደዚህ ጊዜ በጣም ብዙ ጊዜያችን ስክሪን ላይ ከምናሳልፋቸው ነገሮች ይልቅ ማለት ነው። እንግዲህ የተለያዩ ባህሪያት ያሉባቸው ሰዎች አሉ ከንባብ ጋር ተያይዞ። አንዳንድ እንደ ችግር የሚታይባቸው ለምሳሌ ጃፓን አሁን ለችግሩ ራሱ ስያሜ ሰጥተውታል። በጣም ብዙ ሰዎች መጽሐፍ የመግዛት ፍላጎት አላቸው ወይም ይወዳሉ መጽሐፍ መግዛት፣ ግን የማያነቡ ሰዎች ናቸው። ያንን መጽሐፍ በቃ ቤታቸው ውስጥ በሙሉ ተደርድሮ ሲያዩት በቃ ደስ ይላቸዋል። አንዱንም የማንበብ ፍላጎት የሌላቸው ሰዎች ማለት ናቸው። ይሄ አንድ የሚታይባቸው ችግሮች ያሉባቸው አሉ። የድሮ መጽሐፍትን ሽታ በጣም የሚወዱ እና እሱን ሲሰሙ እሱን ጠረን ሲያገኙ በቃ በጣም ይሄ ውስጣቸው ያለው የደስታ ሆርሞን በጣም በከፍተኛ መጠን የሚመነጭበትና አንዳንድ ጊዜ ራሱ ይለዩዋቸዋል። ለምሳሌ በጣም የቆዩ አሉ። የቆዩ መጽሐፍት ሆነው እንግዲህ አንድ ሽታ ነው አይደል የምናውቀው። እነሱ ግን ለምሳሌ በውሃ የበሰበሰ አይነት መጽሐፉ በውሃ የረጠበ ወይንም በቃጠሎ ያለፈ እንደዚህ አይነት ነገሮች ብቻ ያሉባቸው ነገሮችን ይለዩዋቸዋል። አንድ ጊዜም ውድድር ተዘጋጅቶ ነበረ እንደዚህ በማድረግ ማለት ነው። በቃ በጠረን ብቻ ስለ መጽሐፍቱ ሁኔታ ማለት ነው የነበረበት መጽሐፍ በቃ ይሄ መጽሐፍ እንዳልተነበበ እንደተነበበ እንደዚህ እያደረጉ ያወዳደሯቸውም ነበሩ። እንግዲህ እነዚህ በጣም የሚያስደስቷቸው ነገሮች የድሮ መጽሐፍትን ጠረን ማግኘት ለእነሱ በጣም ከፍተኛ እርካታ ይሰጣቸዋል ማለት ነው። ራሱ ጠረኑ ወደ ሌላ ይመስላል። ያ ይመልሳል። አሁን እንደዚህ አይነት አሁን የድሮ መጽሐፍቶች የሚሸጡበት ቦታ ወይም ደግሞ እንደዚህ ድሮ ነገሮች የሚሸጡበት እንደዚህ አንቲክ ነገሮች የሚሸጡባቸው አሁን ለምሳሌ ፒያሳ ኤንሪኮ አካባቢ ያብዲ ነጋሽ ቤት አለ። የድሮ ነገሮች የሚሸጡበት ነው። ብዙ ከስዕል ጀምሮ ከመጽሐፍት ምንም የቀረ ነገር የለም። የ300 400 ዓመት እድሜ ያላቸው መጽሐፍት ጭምር አሉ። እና ደግሞ ብዙ ሌሎች ብዙ ታሪካዊ ነገሮች አሉ። እና እዛ ቤት ውስጥ ሲገባ ራሱ ጠረኑ ራሱ በቃ ወደ ኋላ ይመልሳል። እና የምታያቸው ነገሮች ሁሉም ሰው በቃ ሲገባ ገና ወደ ቤቱ እንደዚህ አይነት ስሜት ይሰማዋል። በቃ ወጣ ወጣ አይልም። በቃ የምታየው ነገር በጣም ብዙ ነው። አዎ እንደዚህ አይነት ስሜት ይፈጥራል። አዎ ደስ ይላል። ልክ ነው። ሌላው ደግሞ በሀገራት ደረጃ እንግዲህ ንባብ ሲባል በግል አንብበ የምናገኛቸውን ጥቅሞች እናውቃለን አይደል? በሀገር ደረጃ ደግሞ ሲሆን በጣም ከፍተኛ የሆነ ነገር አለው ይላሉ። ያው ማያነብም ትውልድ ሲኖር ደግሞ በጣም ከባድ የሆነ ችግር ውስጥ እንገባለን። እንግዲህ አይስላንድ በጣም ከፍተኛ ሰዎች የሚያነቡባት ህዝብ ያለባት ሀገር በጣም የሚጽፉበት አዎ በጣም በከፍተኛ ሁኔታ የሚጽፉ ሰዎችን በጣም የሚበረታቱበት ልክ እንደ ትልቅ ደስ ሰዎች በቃ ስጦታ ለመስጠት በተለይ በገና ዋዜማቸው በጣም ይታወቃል። ይሄ ስርዓታቸው እርስ በርስ እንግዲህ የገና ዋዜማ ላይ
መጽሐፍ ነው እርስ በርስ ስጦታ የሚሰጣጡት ያንን ማታ ያነበቡ ነው የሚያልፉት በጣም በሚገርም ሁኔታ ማለት ነው ይሄ ልክ እንደ ባህላቸው ነው በዛ ጊዜ በጣም በከፍተኛ መጠን ሽያጭም ይደረግበት ነው በዚህ ሀገር ውስጥ ማለት ነውና በጣም በከፍተኛ እንግዲህ ቁጥር አንድ ተደርገው የሚቀመጡት እነዚህ ሰዎች ናቸው ያ ያሉበትንም ደረጃ እናውቃለን ምን አይነት ደረጃ ውስጥ እንዳሉ ማለት ነው በተቃራኒው ደግሞ ማያነቡ ወይም ለመጽሐፍት እንግዲህ መጽሐፍት ሲባል ግዴታ እንደዚህ ልቦለድ እንደዚህ ግል ታሪክ እንደዚህ ሳይሆን ከትምህርት ጋር የሚያያዛል ምናነባቸው ምንማራቸው ነገሮች ስለሆነ ይሄ ከትምህርት ጋር ስለሚሄድ ማለት ነው በኤዥያ ሀገራት ላይ እነዚህ ሰብሳራ የሆኑ አፍሪካ ላይ የሚገኙ ሀገራት ላይ በተደረገ ጥናት እንግዲህ በ2017 የተደረገ ጥናት ነው ከአምስቱ ሰዎች አንዱ መጽሐፍ ማንበብ አይችልም አያነብም ሳይሆን ማንበብ አይችልም መጽሐፍም አይችልም ተብሏል ይሄ እንግዲህ ቅርብ ጊዜ ጥናት ነው ከፍተኛ ቁጥር ነው ከአምስት ሰው አንድ ማለት በጣም እንትን ነው አዎ እንደዛ ሲቆጠር እንደዛ ነው የሚሆነው የትምህርት እድል የማግኘት እድሉ አዎ ይሄ እንግዲህ ከዚሁ ከማንበብም ከመጽሐፍም ጋር ተያይዞ በብዛት የማይነበብባቸው ቦታዎች የሚባሉበት የሀገራችን ክፍሎች እነዚህ ይሆናሉ ማለት ነው ሌላው ብዙ መጽሐፍት ይታተማሉ በአለማችን ላይ በኛ ሀገር ሁሉ ብንሄድ ማለት ነው ምን ያክል ድረስ ይደርሳል ብለው ሰዎች ጥያቄ አድርገው አቅርበው ነበር ይሄ እስከ 2010 ድረስ ከ10 አመታት በፊት ማለት ነው የተደረገ ቆጠራ ነው ከ 129 ሚሊዮን በላይ የሚሆኑ መጽሐፍት ታትመዋል አዎ በጣም ይሄ ብዙ ነው አዎ በጣም ብዙ ነው እና እንደም ጽሁፉ ላይ በቃ ሰዎች የማነበው መጽሐፍ አጣው ሚል ምክንያት እንዳያጡ ይሆናል ይሄን ሲታሰብ ይላልና 129 ሚሊዮን መጽሐፍ ተጽፏል እንግዲህ ምን ያክሉን በእኛ እንኳን ብንሄድ ምን ያክል በህይወት ዘመናችን ላይ ብናል እሱም አንድ ጥያቄ ነው በመታተም ደረጃ ብዙ መጽሐፍቶች ይሸጣሉ ለገበያ ይቀርባሉ በጣም ውዱ የሚባለው ቢል ጌትስ ያታተመው ነው የሊዮናርዶ ዳቪንቺ መጽሐፍ ነው የተሸጠበት ዋጋ ደግሞ 30.8 ሚሊዮን ዶላር የተሸጠበት ማለት ነው በከፍተኛ ገንዘብ ነው ይሄም እስካሁን ሪከርዱን የሰበረው እሱ ነው በመጽሐፍ ሽያጭ ደረጃ በሀገር መሪዎች ደረጃ እንግዲህ ሀገር መሪዎች በጣም ምን ያክል ተጽዕኖ ሊኖርባቸው እንደሚችል እናውቃለን አይደለም እነሱ እኛ እንኳን በቀን አንድ መጽሐፍ ማንበብ በጣም ከባድ ነው አይደል ኖርማል ህይወት ለምንኖር አይደለም በቀን በወርም ይከብዳል ለአንዳንዶቻችን ቴዎድሮር ሮዘልቬት ፕሬዚዳንቱ ማለት ነው እሳቸው በቀን አንድ መጽሐፍ ያነቡ ነበር ከጀመሩ ማያቆሙበት ማለት ነው እንግዲህ በሀገር መምራት ደረጃ በዛ ሁሉ ጭንቅ ጊዜ እንደዚህ የሚያነቡ በንባባቸው ደግሞ በጣም ትልቅ ንባብ በቃ በጣም ትልቅ ነገር አሳብኩ የሚባሉ ፕሬዚዳንት ናቸው ማለት ነው እነዚህ እንግዲህ ከመጽሐፍት ጋር ተያይዘው የፖርቹጋል መሪም ፕሬዚዳንቱም አሁን እንግዲህ አሁን ይኑሩ አይኑሩ አላውቅም ግን አሁን ማለት ያኔ ዛሆኝ የሆነ መጽሐፍት ቤት ስንጎበኝ ሲያወሩ ነው ሲነግሩ ነው የሰማሁት ሰውየው በጣም አንባቢ ናቸው በዛ ላይ ፕሮግራምም ነበራቸው በቴሌቪዥን ደግሞ የመጽሐፍ ውይይት የሚደረግበት ያነቡና ከዛ በኋላ ሰዎችን የሚያወያዩበት ቋሚ የሆነ ፕሮግራም ለረጅም ጊዜ ነበራቸውና የሚታወቁት በቃ በአንባቢነታቸው ነው እና በሚሰጡት ትንታኔ ነው በመጽሐፍቱ ላይ እንግዲህ ምን ያህል ብዙ እንዳነበቡ መገመት ይቻላል የሚሰራቸውም ነገርም ስለሆነ በጣም በጣም እሺ እንቀጥላለን አሁንም ኢትዮፒካሊንክ እየለመጣችሁ ነው ያላችሁት የመዝናኛ አምስት ጉዳዮቻችን ይቀርባሉ ቀጣይ የሚቀርበው የዮኒ ጉዳይ ነው የፕሮፓጋንዳውን ጉዳይ አዎ ስለሱ እናነሳለን ከዛ በኋላ ግን ገና የሚቀሩን ደግሞ ሌላ ዙር የምናነሳቸው መዝናኛ አምስት ጉዳዮቻችን አሉ አዎ ከዛ የምንቴ ሳይንሳዊ ከተሞችን የሆነ ነገር እየሰሩ ለቱሪዝም ቱሪስቶች ያበሳሉ እንደዚህ ነገር አዎ እየሰሩ ያሉ ሀገሮች ጊፍት ደግሞ ስለ ውበት የምታነሳበት ነው ሩስሊ ደግሞ ነው ይሄ ተበክቶ እስቲም ጀምሩ በጣም እኮ ዝም ብዬ አይደለም እኮ ገምታለሁ ምን እንደምታስብ ቀድም ይጃጃ ከዛ ደግሞ ይፍቀድ ተባቱ ደግሞ አለ እነዚህ ሁሉ ይቀሩናል ኢትዮፒካሊንክ